ሰላም ሰላም በተለያየ ክፍል የዓለም ክፍል የምትገኙ ቅዱሳን ወገኖቼ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላም ታቀርብላችኋለሁ አላችሁ ደህና ናችሁ እግዚአብሔር ስሙ የተባረክ ይሁን በጣም ደህና ነኝ እናንተም ደህና እንደሆናችሁ እምነቴ ነው ትምህርቱንም እየተከታተላችሁ ነው ያላችሁት በጣም ደስ የሚል ነው ሸር አድርጉ አሁንም ቀጥሉ ዛሬ ወደ እናንተ የመጣሁት በእርግጥ በጣም ደክሞኛል ባለፈው እንዳልኩት አሁን የምሰራው በአለም ላይ በጣም አንደኛ የሆነ ትልቅ ማተሚያ ቤት ነው በአለም ላይ አንደኛ ነው እኛንን ብዙ መጽሐፎችን የምናትመው እዛ ነው ስራ ያገኘሁትኝ እና በቀን አንድ ነጥብ ሁለት ሚሊዮን እንደዛ መጽሐፎችን ከዛም በላይ እናትማለን እና ቀኑን በቀን አስር ሰዓት ሰራለው ሰላሳ ደቂቃ ብሬክ አለ ወይም ረፍት አስር አስር ሰዓት ነው የምንሰራው ና ከሰኞ ስካርብ በጣም ይከብዳል ያደክማል በጣምም ያደክማል ማሽኑ በሮጠ ቁጥር መጽሐፉን ወረቀቱን እንሰጠዋለን ያትማል ያንም ደግሞ ትክክል መሆኑን አለመሆኑን እያንዳንዱ እናያለን ስለዚህ ከበድ ከበድላል ስራው ከበድ ስለሚል ስመጣ ደክሞ ነው የምመጣው እንግዲህ ሲ ሌላ ስራ አይቲ የሆነ ስራ ቀለል ያለ በቃ የምንሰራው ማለት ነው በተማርኩበት እና በሰለጠንኩበት አላቸው ና ያንን እያልኩ ነው እግዚአብሔር ቢፈቅድ ለማንኛውም ጸልዩልኝ አይቲ ሶስት አራት ቀን ሰርቼ የእግዚአብሔርን ስራ ለመስራት ነው የምፈልገው እንጂ ሙሉ በሙሉ አካሌን ሁሉ የሚያደክም ስራ እየሰራው ለዚህ አለም በሙሉ እንትን ማለት አልፈልግም ለማንኛውም ግን ጸልዩልኝ እግዚአብሔር መልካም ነው ዛሬ ወደ እናንተ የመጣሁት ይህንን ትምህርት አሁን ላካፍል አልችልም አንደኛ ደግሞኛል ሁለተኛ ደግሞ ትምህርቱ ሰፋ ያለ ነው የሆነው ከጀመር ነው ትምህርት ጋር ከራይ ጋር ከሌላው ጋር ደግሞ እንትን ስለሚል ለማንኛውም ግን ወገኖችን ለማስጠንቀቅ ነው ወደ እናንተ የመጣሁት አንድ ቃል አነብና ጸልየን ወደ ሀሳቤ እንትን እንላል ጸልየን ጌታ እንዲያስተምርም ማለት ነው አንደኛ ጢሞቴዎስ ምራፍ አራት ላይ ስለዚህ ወንድሞችን ብታሳስብ በእምነትና በተከልከው በመልካም ትምህርት ቃል የምትመገብ የምትመገብ የኢየሱስ ክርስቶስ መልካም አገልጋይ የምትመግብ ለማለት ነው የምትመግብ የኢየሱስ ክርስቶስ አገልጋይ ትሆናለ ነገር ግን ለዚህ አለም ከሚመችና የአሮጌቶችን ሴቶች ጨዋታ ከሚመስለው ተረት ተረት ራቅ እግዚአብሔርን ለመምሰል ግን ራስህን አስለምድ እያለ ስለ ስጋዊነት ስለተለያየ ነገር ይነግራል እንጸልይ እግዚአብሔር አምላካችን አባታችን እናመሰግንሃለን ከፍ ከፍ እናደርግሃለን አሁንም አንተ ከእኛ ጋር ሁን በመንፈስ ቅዱስ አስተምረን የተደበቀውን የተሸሸገውን እውቀት ደግሞ አውጣልን እግዚአብሔር ሆይ ግለጥልን አስረዳን ከእምነት ወደ እምነት ከክብር ወደ ክብር ወደ ቃልህ እንድንቀርብ ቃልህን በማወቅ ወደ አንተ እንድንቀርብ እርዳን በማስተዋል ሙለን ሙላን በጥበብ ሙላን ከስተት ትምህርት ሁሉ ጠብቀን ደግሞ የተሳሰ ሁለቱን አባቶቻችን እናት ወንድም እህቶቻችን ደግሞ አስባቸው እግዚአብሔር አምላክ ሆይ አንተ ካልረዳህ ማንም ሚረዳ የለም አንተ ካልመለስክ ማንም ይመልስ የለም ሁላችንም እንስታለን ብዙዎቻችን እንስታለን እግዚአብሔር አምላክ ሆይ ከስተት ጠብቀን አሁንም የቃልህን ብርሃን አብራለን ማስተዋልን አጥበብን ስጠን በጌታ በኢየሱስ አሜን እግዚአብሔር ስሙ የተባረከውን እንግዲህ ወገኖች እናንተ እዚህ ዛሬ ወደ እናንተ የመጣውት አንድ ይህንን አንድ ወንድም አገልጋይ ያካፈለኝን ይዤ ነው በዚህ እንግዲህ እንደምታውቁት ብዙ ሰው እያመጣችሁ ትሰጡኛላችሁ ትመግቡኛላችሁ ትመግቡኛላችሁ በዚህ በማነው ፌስቡክ ጓደኝነት ያረኩት እንግዲህ አስራት ሀይሉ ወንድም ማስራት አይሉ ሰላም ብሎ እሲ የላከውን አብረን እንየው። የእግዚአብሔር ቃል የሰው ሁለንተነ መንፈስ ነፍስ ስጋ እንደሆነ ይነግረናል እነዚህ ሁሉ የተለያዩ ዲስቲንክት ፋንክሽን ስራ ያላቸው እንደሆኑ ነገር ግን ሰው ብለን የምንጠራው አንዱ እንደሆነ ቃሉ ይነግረናል ኦኬ ስጋ መንፈስ ነብስ ስጋ እንደሆነ ይነግረናል ኦኬ ፊልጵስዎስ አንድ ከ21 እስከ 23 ስናንብ ጳውሎስ ለህድ ከክርስቶስ ጋር ለመሆን እናፍቃለሁኝ በሥጋ መኖሬ ግን ለእናንተ ይጠቅማል እያለ ጳውሎስ ስጋ ውስጥ እንደሚኖር ይነግረናል ከዚህ ጥቅስ የምንረዳው ነገር ቢኖር ጳውሎስ ስጋ እንዳልሆነ ነገር ግን በስጋ ውስጥ እንደሚኖር ነው ጳውሎስ ስጋ እንዳልሆነ ነገር ግን በስጋ ውስጥ እንደሚኖር ነው እሺ ስለዚህ ሰው ስጋ አይደለም ሰው ስጋ አይደለም ስለዚህ ሰው ስጋ አይደለም ነገር ግን ስጋ ውስጥ ይኖራል ስለዚህ ሰው ስጋ አይደለም ነገር ግን ስጋ ውስጥ ይኖራል ሁለተኛ ቆሮንጦስ አምስት አንድ ላይ ስጋችን ድንካን ድንኳን ለማለት ነው የሚሆን ምድራዊ መኖሪያችን ይለዋል ስጋችን ምድራዊ የምንኖርበት ምድራዊ ድንኳናችን ይለዋል ሁለተኛ ጴጥሮስ አንድ 1 ላይ ጴጥሮስ ከዚህ መኖሪያ መለየት ፈጥኖ እንዲሆን ጌታ አመልክቶኛል እያለ ስጋውን ማደሪያ ብሎ ይጠረዋል ስለዚህ ሰው ስጋ አይፈለም አይደለም ለማለት ነው አይደለም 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 ስጋ ውስጥ ግን ይኖራል ስጋ ውስጥ ሰው ስጋ አደለም ስጋ ውስጥ ይኖራል ታዲያ ሰው ምንድን ነው የቀረውን መንፈስና ነፍስ ነው ከነዚህ ከሁለቱ ሰውየቱ ነው መንፈስ ወይስ ነፍስ በሚቀጥለው ጽሁፌ ስለ እነዚህ ሁለቱ እናያለን ለዛሬው እዚህ ላይ እጨርሳለሁ እንጌታ ይባርካችሁ በሚቀጥለው ትምህርት ደግሞ ሌላ መጣልኝ ባለፈው ትምህርት ሰው ስጋ እንደሆነ ነገር ግን ስጋ ውስጥ እንዳልሆነ ነገር ግን ስጋ ውስጥ እንደሚኖር ተምረናል ዛሬ ደግሞ ስለ ቀሩት ስለ ሁለቱ ማለትም ስለ መንፈስና ነፍስ እናያለን መዝሙረ ዳዊት 42 ከ4 እስከ 6 ላይ ዳዊት ነፍሴ በውስጤ በእኔ ውስጥ ፈሰሰች እያለ ራሱን እኔ ነፍሱን ደግሞ በእርሱ ውስጥ እንዳለች አድርጎ ለእግዚአብሔር ስለ ነፍሱ ሁኔታ ሲናገር እናያለን ኦሆ ሁለቱ ሰዎች ዳዊትና ነፍሱ ዳዊትና ነፍሱ ዳዊትና ነፍሴ ነፍሱና ዳዊት ሁለቱ ስለዚህ ይከራከራል ዳዊት ይከራከራል ከማን ከነፍሱ ጋር ጋር ነብሱ ዳዊት ዳዊትና ነፍሱ ሁለት ናቸው ሁለት አንድ ልብ በሉ አንድ ሁለት ናቸው ዳዊትና ነፍሱ ለእግዚአብሔር ስለ ነፍሱ ሁኔታ ሲናገር እናያለን ወረድ ብሎ ቁጥር አምስት ላይ ደግሞ ዳዊት ነፍሱን ነፍሴ ሆይ ለምን ታዝኛለሽ ለምን ስታውኪኛለሽ የነብሴን መድኃኒት አመሰግነው ዘንድ በእግዚአብሔር ታመኝ እያለ ለነፍሱ ሲናገራት እናያለን ኦኬ 426 ደግሞ ላይ ነው የሚያሰልመሆን ላይ ዳዊት ስለ ነፍሱ ለእግዚአብሔር አምላኬ ሆይ ነፍሴ በእኔ ውስጥ እጅግ ታወከች እያለ ነፍሱ ስላለችበት ሁኔታ ለእግዚአብሔር ሲናገር እናያለን ከዚህ ጥቅስ ላይም ዳዊት ራሱን እኔ እያለ ሲጠራ ነፍሱ ግን በእርሱ ውስጥ እንዳለች ሲናገር እናያለን ራሱን ከነፍሱ ለይቶ እኔ ሲል ነገር ግን ነፍስ በውስጡ እንዳለው እርሱ ግን ነፍስ እንዳልሆነ ሲናገር እናያለን ከዚህ ጥቅስ በመነሳት የምንደርስበት መደምደሚያ ሰው ነፍስ እንዳልሆነ ሰው ነፍስ ስጋ አልነበረም ስጋውን አውጥተ ጣሉት ቀደም ብለው አሁን ደግሞ የቀረው ምንድን እንዳልሆነ ነፍስ እንዳልሆነ ዋ መደምደሚያው ምንድን ነው መደምደሚያው ሰው ነፍስ እንዳልሆነ እንዳልሆነ ነፍስ ግን እንዳለው ነው ነፍስ እንዳልሆነ ነፍስ ግን እንዳለው ስለዚህ ባለፈው ሰው ስጋ እንዳልሆነ ነገር ግን በስጋ ውስጥ እንደሚኖር አይተን ነበረ ዛሬ ደግሞ ሰው ነፍስ እንዳልሆነ ተመልክተናል ስለዚህ ሰው ስጋ ካልሆነ ሰው ነፍስ ካልሆነ ታዲያ ምንድን ነው መልሱ የሚሆነው አንድ የቀረው ክፍል ይሄውም ነው የቀረው ክፍል ነው ይኸውም መንፈስ ነው መንፈስ ስንጠቀልለው ሰው መንፈስ ነው ነፍስ በስጋ ውስጥ ይኖራል ሰው መንፈስ ነው ነፍሳለው በስጋ ውስጥ ጌታ ኢየሱስ ይባርካችሁ ለከተሉት እነዚህን እነዚህን አለ ብዙ ነገር እዩት እንግዲህ እናም አንበቡት አባቶች ነበሩ እና ነበር የመናፍስት አባት የሚናምን የሚለውን ብራው ያለ ወስዶ እንትን ይለዋል አረጋ ደግሞ ጋሻ አረጋ ደግሞ ላይ ነገር አመጡክ ከስጋ የተለየ ሰው የሞተ ነው በስጋ ተካፈለ ተካፈለ ጌታ በስጋ በስጋና በደም ነው በስጋ ነው ያልኩት እኔ በስጋና በደም ተካፈለ ምን ማለት ነው የሚል ጥያቄ አንደኛ ዮሐንስ መልእክት ሁለት ላይ የእግዚአብሔርን መንፈስ በዚህ ታውቃላችሁ ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው 43 ኢየሱስ ክርስቶስ በስጋ እንደመጣ መጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም ይህም የክርስቶስ ተቃዋሚ መንፈስ ነው ይህም እንዲመጣ ሰምታችኋል አሁንም እንኳ በዓለም አለ ብዬ እነዚህን ጥቅስ ሰጠሁት የአዳም ዘር ሆነ ማለት ነው አረጋምነ ካደነዘዝክ እ የአዳም ዘር ሆነ ማለት ነው ስጋና ነብስ ማለት ማለት ዕብራውያንን አንብበው 12 8 እስከ 9ጠ አንብበው ደጋግመ አንብበው ሰላም ወንድሜ የእግዚአብሔርን ቃል በማጥናት እኔ ደግሞ የሰጠሁት ነው ጥልቅ መስጥሩን ለመረዳት ያለህን ጊዜና አቅም ወይም ጉልበት ብትጠቀምበት በጣም ጥሩ ነው በየቀኑ እንደዚህ አይነቶች ከንቱ ትርኪ ምርኪ ሀሳቦችና ፈልስፍናዎች እየተከተ እየተከሰቱ ብዙውን ህዝብ የትምህርት አቅጣጫ አሳጥተውታል ይህም ይህን ይሆን ዘንድ ግድ ነው እውነተኛ ክርስቲያን ግን የክርስቶስን ጥቅል የማዳን ሚስጥር በመረዳት ጥልቅ የማዳን ሚስጥር በመረዳት በእምነታቸው በምድር በማደግ ለማለት ነው ኔም ስጽፍ ከክርስቶስ ከክብር ወደ ክብር ይሄዳሉ እንደዚህ አይነቱን አስተምሮትና ፍልስፍና በመከተል ወርቃማ ጊዜያችሁን አታባክኑ አልኩኝ የእግዚአብሔር ቃል እሱ ደግሞ አሁን መለሰልኝ ደግሞ የእግዚአብሔር ቃል አንተ እንደሚል የምትፈልገውን እንድል አትጠብቅ አንተ የምትፈልገውን አረጋ የሚፈልገውን ነው የእግዚአብሔር ቃል እኔ እንግዲህ የምፈልገውን ነው አንተ እኮ ነህ አንድ ሰው ክርስቲያን ሲሞት ወደ ጌታ ሄደ የምትለው ኦኬ በዚሁ አንደ ደግሞ ሰው ስጋ ነው ትላለህ ስጋው ወደ አፈር ሲመለስ እያየህ ኦኬ አረጋ አረጋ ምነካ አረጋ አንተ የምትለው ስለ መለኮት ትምህርት አንተን እንኳን አላዳንህም ስለ መለኮት ትምህርት ያ የመለኮት ትምህርት እንትን ይሉት የለ የቴዎሎጂ ምን ወንድሜ ያላልኩትን ባፌ ላይ ታስቀምጣለ ስነ መለኮት ትምህርት ትምህርት ዳንኩ ወይስ የዳና አልኩን ወይስ የዳና አለን ብያለሁን የሚል ነው የእግዚአብሔር በቃ ይሄ ነው እኔ ሄን ከሱ ጋር የነበረኝ ነው አንዳንድ ነገር ከሱ ጋር ተተከፋፈልን በኋላ ይህን ነገር ማጥናት ፈለግኩኝና ምንድን ነው ምን ያህል ተሰራጭቷል የሚል እንትን ተመለከትኩኝ እና ይህንን ዶክተር ቶለሳ ተረሳ ጉድና ያስተማሩትን ሲንስማ እሲ እንዲሰማችሁ እንትላርግላችሁ መንፈስ ነው ነፍስ አለው በስጋ ውስጥ ነው የሚኖረው ትውልዱ የሚጮ የሚዞር የሚደነፋ የሚደነፋ ትውልድ ነው ው አረበኛ ተው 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 አረበኛ ሆና አረበኛ አረበኛ አደለም አሁን ምፈልገው የት ላይ ነው ብዙ ነገር ከፍች ያዘጋጀሁት ሌላ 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 እንትን ያልኩታለኝ እና ሰው የሚው አንድ የሆነ አስተማሪ ያለ ጃፒ ጃፒ ነው ምናም የሚባል Japi, Japi, Pastor uh, Apostle Jappy, what is man? Who is man? Okay, um. <laughs> min ago, I didn't know about that. Apostle Jappy, what is man? ይሄ ነው ይሄ ነው እንግዲህ ምድሩን የሞላው የዚህ አንዱ አስተምሮ ይሄ ነው ጃፒ ነገረ ቀደም ጩኸቱ ነው እንትን ያለውይህንን ያላችሁ እውቀት ለማስፋት ማለት ነው እዚ ያለችዋን የማክስኛዋን ትምህርት ብቻ ከመብላት ባለ ይሄ ነው እንግዲህ ብጥብጥ አንዱ የሚለው ሌላው ይሄ ነው ይሄ ሰው ምንድን ነው ሰው ምናምን ምናምን እና ሰው ምንድን ነው ክፍል አንድ ክፍል ሁለት የተወሰነ አይቸው ባለፈው ራሴን አሞኝ ነበር እና ሳየው ማለት ነው ይህን ካልኩ በኋላ በጣም አስተምሮቱ ትርኪ ምርኪ ነው ዝም ብሎ በቃ እና ምንድን የሆነ ነው ሰው ያልን እንደሆነ የእግዚአብሔር ቃል ይነግርናል የእግዚአብሔር ቃል የእግዚአብሔር ቃል እንትን ይላል ይነግረና ልውሰዳችሁና ሀያ ስምንት ላይ እዚቅል ሀያ ስምንት ላይ እንዲህ ይላል በጣም ይቅርታ ቅድም የከፈትኩት ምን ለምን ዘጋሁት እና እንዲህ ይላል ትንቢተ ዚቅኤል 28 ላይ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ የሰው ልጅ ሆይ የጢሮስን ገዥ እንዲህ በለው ጌታ እግዚአብሔር እንዲህ ይላል ብለህ ልብህ ኮርቷል አንተም እኔ አምላክ ነኝ በእግዚአብሔር ወንበር በባህር መካከል ተቀምጫለሁ ብለሃል ነገር ግን ልብህን እንደ እግዚአብሔር ልብ ብታደርግ አንተ ሰው ነህ እንጂ አምላክ አይደለሁም እነሆ ከዳንኤል ይልቅ ጥበበኛ ነህ ዳንኤል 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 ከዳንኤል የላቀ ጥበበኛ ነው ይሄ እንትን እና ምንድን ነው ሰው እግዚአብሔር ጋር እንትን ለማለት ነው ይሄ አገልጋይ ምንድን ነው እኔም አቅጣጫውን መጀመሪያ ተረድቸዋለሁ ምንድን ነው ሲጠየቅ እና እንደ እግዚአብሔር መንፈስ ነ ትላለ አይደል አዎ እና እንደ እግዚአብሔር ትፈጥራላ መፍጠር እችል ነበር ግን እግዚአብሔር ሁሉም ፈጥሮ ጨርሶታል የሚል እንትናለሁ እና ይህን ሁሉ ትግል ምንድን ነው ወደ ከእግዚአብሔር ጋር ራሱን ሰው ለማስተካከል ነው ከእግዚአብሔር ጋር ይህ የተጻፈ ነው ዳንኤል ማለት ጥበበኛ ነው መጽሐፈ የመጽሐፈ ራእይን እንትን ስንል ወደፊት እናጠናለን ያል ነው ዳንኤል ነው ዳንኤል ነው እግዚአብሔር ጥበብ የተገለጠበት ትልቁ ሚስጢርም ሁሉ ከአንተ የተሸሸገ አይደለም እግዚአብሔር ነው ከሆነ ያ እውነት ነው ታውቃለ እግዚአብሔር የሚያውቀውን ሁሉ እንደ እግዚአብሔር ወገኖቼ ዘመናችን በከንቱነት በዋጋቢ ስነት ራሳችንን ከፍስ ስናደርግ እየቆፈርነ ጉድጓድ እየቆፈርነ ራሳችን ላይ ለማውጣት ከፍ ወዳለው ከእግዚአብሔር ጋር ለማስተካከል ሰይጣን ራሱ የወደቀበት እንኳን ያነ ነው የወደቀበት ሰይጣን ትቢቱ ነው ይህ የትቪት ትምህርት ነው ሰው ስጋ ነው ሰው አጥንት ነው ምን ይሆን ምንድን ነው እንዴ ምንድን ነው ይህ ሁሉ ትግል ምን ለማድረግ ነው ኦኬ እኔ መንፈስ ነኝ ስጋ አይደለውም ነፍስ እንትን ነፍሴ ነው ምንድን ነው ይሄ ምንድን ነው ሚስጥሩ ምንድን ነው የሚያመጣው እኔ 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 የሚለው የናቡከደናጾር መንፈስ ነው ናቡከደናጾር እኔ እንዲ ብዬ እኔ እንዲ ብዬ ወደፊት ዳንኤልን እግዚአብሔር ቢፈቅድ ዳንኤል ምራፍ ሁለትና ሶስት አራትን ስለ ናቡከደናጾር እንትን እንላለን እና ምንድን ነው ከዚ ከዳላስ ቴዎሎጂ ሴሚናሪ ክላስ ስወስድ አስተማሪያችን አሜሪካውያንን ጠየቋቸው ሲጠይቋቸው እሲ ጾር በመንግሥተ ሰማያት አለ የምትሉ እጆቻችሁን አውጡ ሲሏቸው ሁሉ እጁን አወጣ ሁሉ ሁሉ እጁን አወጣ እንዴ ናቡከደናጾር ለምንድን ነው እግዚአብሔር እግዚአብሔርን ታላቅ ነው ብሎ ስለሚል ነው ይላል ግን እኔ ነው የሚለው ሁልጊዜ ራሱ የሚያስተካክለው ከእግዚአብሔር ጋር ነው እኔ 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 እኛ ራሳችን እንትን ለማለት ምን ጊዜ የለንም ክርስቶስን እናውቅ ዘንድ የማዳኑን ሚስጢር እናውቅ ዘንድ የሰጠነን ክብር እናውቅ ዘንድ የእሱን ታላቅነት እናውጃለን እንጂ እኛ ራሳችንን አናውጅም ተንጨበጨበ አዎ ዶክተር ቶሎሳ ጎድና በጣም ብዙ የተማርኩባቸው ብዙ እንትን ያልኩባቸው የእግዚአብሔር ሰው ናቸው በተለይም ደግሞ ትንሽ እያለው ድሮ ጀምሮ በህያው ተስፋ በኬንያ ሬዲዮ የምታውቁ ትን የምትሉ በእሱ የእሳቸውን ፕሮግራም በብዙ ታንጸናል ነገር ግን አሁን ደግሞ አሁን ግን ለምን አይዶን ነው ምን እንደሆን እንጃ እንትን አላቸው በእርግጥ ሁላችን እንስታለን ይሳሳታሉ ባለፈው የኢትዮጵያ የነቢያት ስኩል ስኩል ኦፍ ፕሮፌሲ ወይም ደግሞ የነቢያት ትምህርት ቤት ብለው ከፈቱ የተሰጠም ነቢ አለ እንዴ የኢትዮጵያ ነቢያት በቃ አዲስ እንትን ሊመጣ ነው ይህ እጅግ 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 የወረደ አስተሳሰብ ነው ወገኖች የወረደ ነው የተሰጠነን ቃል መርምረን ክርስቶስን ነው በየመጽሐፍ መጽሐፍ ስለ እኔ ይናገራሉ መልሱ ፈትሹ መርምሩ እወቁ ከመጀመሪያው ጀምሮ ከፍጥረት ጀምሮ እስከ መጨረሻው ስለ እኔ ይናገራሉ የጌታን ክብር የጌታችን እንትን እንጂ ስለ ራሳችን ምንነት የምንናገርበት ጊዜ የለን ስጋ አደለውም ምንና ምን ይሁን እናት የምታውቅ በስጋ ነው ነፍስ ምናምን ምን ይሁን ታዲያ ምንድን ልታመጣ ነው አዎ ራስን ከፍ ከፍ ለማድረግ ነው ይህ የከንቱነት ሰይጣናዊ አስተምሮ ነው የሰይጣናዊ አስተምሮ ነው ወገኖች የእግዚአብሔርን ቃል መርምረን ወደ እግዚአብሔር የበለጠውን የእውቀት ክብር የእውቀት ተካፋይ እንሆን ዘንድ እግዚአብሔርን አምላካችን መጽሐፍ ቅዱስን ልብ በሉ መጽሐፍ ቅዱስን ስንገልጽ በመጀመሪያ የምናየው የራሳችን ኃጢአተኝነትን ነው በቃ ማንም ሊድን ማን ይገባዋል ማን እንትን ማለት ይገባዋል ማን ማን ሊድን የሚገባው ይገባኛል ካለ እንትን ይበልሴ እኔ ልድን ይገባኛል ማንም የለም አፋቸው እንደ ተከፈተ መቃብር ነው ሁሉም የሰው ዘር ብነ አዳም የአዳም ልጆች ብኔ አዳም የአዳም ልጆች በሙሉ እንደዚህ ናቸው ነው ተብሎ የተጻፈው እግዚአብሔር በምረቱ በቸርነቱ በፍቅሩ በርኅራዮ አዳነን ስለዚህ እኛ መጽሐፍ ቅዱስን በምናጠናበት ጊዜ የእግዚአብሔርን የአምላካችን ታላቅነት የኛም ደግሞ ትንሽነት እጅግ ትንሽነት የክርስቶስን ፍቅር ደንበር የለሽነት ነው ምንረዳው ትዚለን እንደሆነ ሐዋርያ ጳውሎስ መጀመሪያ ጀምሮ ክርስቶስን ያሳድድ በነበረበት ጊዜ በትልቅነት እንትን ራሱን ይጠራ የነበረ ጊዜ እግር ስር ቁጭ ብዬ ተማርኩ ሁሉ ይን ሁሉ ከሁሉ የማንሰውን ጭንጋፍ ይላል ከሁሉ የማንሰውን ጭንጋፍ እግዚአብሔር እንደመረጠው እንዳሰቡ ይናገራል አባቶቻችን ያስተማሩን ራሳቸውን ማዋረድ ራሳቸውን ዝቅ ዝቅ ማለት እንጂ እኔ አጥንት ነኝ እኔ ስጋ ነኝ እኔ መንፈስ ነኝ እኔ በዚህ በዚህ እዚህ እንዲህ ይላል ስለዚህ ሰው በዚህ ውስጥ አይኖርም እና ምን ልት ምን ነው ልታመጣ ነው ምን ሊሆን ነው ምንድነው አስተምሮቱ ምንድነው መንፈሳዊ ግንባታው ምንድን ነው መንፈሳዊ ለውጡ ምንድን ነው? ምንድን ነው የሚያመጣው ቀደም ይህ የውጭ የአሜሪካኖች አስተምሮ ነው የተረገመ የአሜሪካኖች አስተምሮት ነው ሰይጣናው አስተምሮት ነው ቀደም ከ ከሚያስተማ በጌታ ካሳደገኝ ጋር አብረን መጽሐፍ ከእንትን ከአሜሪካን ሀገር ወደ አሜሪካ ሳልመጣ ማለት ነው ድሮ ትንሽ እያለው መጽሄት ይመጣልናል ኬነት ሀገን ኬነት ሀገን የሚባል አገልጋይ አለ መጽሄት በእንግሊዘኛ ጽፎ ይሰድልናል እና ልጆቹም የእግዚአብሔር አገልጋዮች ናቸው እና እዚ ብዙ ነገር አነብ ነበር ብዙ ነገር ማር ነበር አንድ ቀን ግን በቃኝ አልኩትኝ እና ምንድን ነው ልጅየው ነው የፋይናንሻል ችግር ገጠመኝ አለ ልጅየው የሳነብ የነበረው በአእምሮ ያሁን አለ የፋይናንሻል ችግር ገጠመኝ አለ ከዛ በኋላ በቃሉ ቁም የሚል መንፈስ ቅዱስ ተናገረኝ በምኑ በቃሉ ቁም ጥሩ ከዛ በኋላ መጽሐፍን ወሰድኩና ከሁለት እኩል ከፈልኩና ከፈልኩት እና ህመሬት ላይ ዘረጋሁት መጽሐፍ ቅዱስን ወሰድኩት አለ ከዛ ሁለት እኩል ከፈል ግማሹን ገጽ ወደ ቀኝ ግማሹን ገጽ ወደ ግራ አረኩና ልክ በአዲስና በብሉ ኪዳን ከዛ መጽሐፍ ቅዱሱ ላይ በግሬ ላይ ቆምኩብኛል ምንድና የሰው የሚሆን መጽሐፍ ቅዱስ እንድቆም ነው እንዲሚያስተምረኝ ከፍቼ በኢየሱስ ስም አልፈልግም ከዚች በኋላ አላነብም ብዬ እንትን አለኩት መጽሐፍ ቅዱስን በቃል ቁም በቃሉ ቁም ማለት ምን አውጥተ በለው ንጉሱ የኢትዮጵያ ንጉስ የነበሩት ዝቅል ሲነበብላቸው አጼ ምንልክ መጽሐፍ በሉ በሉ መጽሐፈ ነገስት የሚባለውን አውደ ነገስት አውጥተው በሉ በታሪክ ያለ ነው መጽሐፉ እንደዚህ አይነት ነውን እንደዛ አይነት አሁንም ይሄ ራሳችንን ራሳችን ይሄ ሰው ያልተረዳ ነገር ያላወቀ ነገር ነው ዝም ብሎ ማያስተውሉ ናቸው እነዚህ በከንቱ ጊዜያቸውን ትሚሉ ይህ ሰይጣናዊ አስተምሮ ነው ሰይጣናዊ አስተምሮት ነው እግዚአብሔር ፈጥሮ ጨረሰ እንጂ እኔ እንትንል ነበር አዲሱን ሰማይና አዲሱን ምድር ታዲያ ግዘው እዚህ እያለን ፈጥረ አታሳየንም እንዴ እግዚአብሔር ፈጥሮ ከጨረሰ ወገኖቼ ዛሬ የምንበላው ምን እንደሆነ ምን ጊዜ መረምርበት ነው እግዚአብሔር መልካም የሆነውን ነገር ፈትሸን አውቀን ወደ እግዚአብሔር የምንቀርብበት ጊዜ እንጂ እንደዚህ አይነት የከንቱ ትርኪ ምርኪ አስተምሮት ውስጥ እየተያዝነ ራሳችን በእንደዚህ አይነት ራሳቸውን በሚያገኑ በሚያገኑ ዋጋ በሌላቸው በእነዚህ ሰዎች ላይ ራሳችን ልንጥላ አይገባም በተለይ ይሄ ዋጂ ይሄ እንትን ያልኩት ጃፒ ዝም ብሎ ነው የሚለፈልፈው ክፍል ሶስት ክፍል አራት ይለፈልፋል ምን እንደሚናገር እንኳን ከመጽሐፍ ቅዱስ እንትን የለውም በቃ ወስዶ እንደፈለገ ያረጋል ስለዚህ ለነ ዶክተር ለነሱ ምን ለዶክተር ቶሎሳ ጎድና እንጸልያለን ወገኖች ጸልዩ አስተዋይ እንውን ዝም ብለን የማይሆን ተረትተረት ውስጥ አንግባ ነገር ግን እግዚአብሔርን በማወቅ መልካም የሆነውን ነገር በመረዳት ራሳችን በማዋረድ ባወቅነ ቁጥር ራሳችን እናዋርዳለን ባወቅነ ቁጥር ራሳችን ልናዋረድ ይገባናል የእግዚአብሔርን ታላቅነት አስፈሪነት ነው የምንረዳው መጻፈር ራይንም ያንን ነው ለማወቅ ምንፈልገው በዛ ሁሉ ለማወቅ ይህን ሁሉ ጥረት ከዘ ፍጥረት እስከ ረአይ እያወጣን እንትን እያልነ ስለ ክርስቶስ ስለ እግዚአብሔር ስለ ሀያልነቱ ስለ ስለ ነዳጅነቱ ስለዛ ሁሉ ስለሚያቃጥለው ስለዛ የምናጠናው እግዚአብሔር ሀያል የሚባላ ሳት እንደሆነ ኢየሱስ የሚባላ ሳት ካፉ የሚወጣ ሳይፍ የሚደመስስ የሚያቃጥል ሀያል ገናና እንደሆነ ነው እኛ ግን ምንም አደለንም ግን በእርሱ መታሰባችን በቂ ነው እርሱ እኛን ማዳኑ ለእርሱ ክብር ረኞ በጎች አድርጎ መጥራቱ እኛ ራሳችን ዝቅ ዝቅ ልናደርግ ይገባናል እንጂ ራሳችን ላይ አውጥተን እግዚአብሔር ጋር ለማወዳደር ይህን ያህል መጽሐፍ ቅዱስ ማጣመም ማውጣት ማውረድ ይህን ያህል ማድረጉ ተገቢ አይደለም ምክንያቱም ይህን ያመጣሁት ምንድን ነው አዎ ምውነት ነው የሚመስለው እውነት ነው የሚመስለው ግን ምን ያስፈለገ ነውሽ? ይህን ሁሉ ማለቱ ምን አስፈለገ ምን ሊያመጣ ነው እኔ እንደዚህነኝ ነኝ እኔ እንደዚህነኝ ነኝ እኔ እንደዚህ ነኝ እኔ እንደዚ ነኝ ምንድን ነው ምንድን ነው እጅ ህን ያህል ጭብጨባ ይህን ያህል ጩኸት ምንድን ነው ሰው ሁሉ ይህን ነዋ ይፈልገው በቃ ራሱን ከፍ ከፍ ለማድረግ ነው ራሱን ከፍ ከፍ ለማድረግ ነው ስለዚህ ወገኖች አስተዋዮች ልንሆን ይገባናል እግዚአብሔርን ልንፈራ ልንሆን ይገባናል ከእንደዚህ አይነት ከንቱ ከሆነ ትምህርት ራሳችሁን አርቁ ሸሹ የእግዚአብሔርን ቃል አንብቡ መርምሩ ከእርሱ ተማሩ ከእሱ እግዚአብሔር ያስተምረን ዘንድ ሁልጊዜ ራሳችን አዋረዱ ራሱን የሚያዋርደውን ነው እግዚአብሔር የሚፈልገው እንጂ ሰማይ ጣራ ላይ ለመውጣት በጢሮስ መንፈስ ተሞልቶ የእግዚአብሔርን ወንበር የሚፈልግ ሁሉ ይወድቃል ይወድቃል ሰይጣንም የወደቀበት ያነ ነው የወደቀበት ያነ ነው ጌታ ኢየሱስ ክርስቶስ ይባርካችሁ ጌታ ቢፈቅድ ወደፊት ሰፋ ርገን ይህን እናየዋለን ዛሬ እዚህ ላይ እንጨርሳለን ዋናው ነገር ማስጠንቀቂያነቱ ነው በሌላ ፕሮግራም እስክንገናኝ የእግዚአብሔር አፍቅር የጌታ ኢየሱስ ክርስቶስ ጸጋይ መንፈስ ቅዱስ እና አንድነት ከእናንተ ጋር ይሆን። ባይ